ታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በእያላችሁበት ጥሩ ጊዜ እንመኛው። የ5G ግልጋሎት ኢትዮ ቴሌኮም ከነገ ይጀምራል። ምንድነው 5G? ከ4G በምን ይለያል? የብዙዎች ጥያቄ ነው። በኢቢኤስ ላለፉት 10 አመታት የቴክኖሎጂ ፕሮግራም አዘጋጅ ነው ሰለሞን ካሳጋ ደውል አድርጌ ያለው። ሶል እንዴት ነህ? ሰላም ነኝ ሰይፉዬ። እንደ ቀልድ ፕሮግራምህ 10 አመት? 10 አመት ሞላ። አይገርምህም እንዴ? በጣም ይገርማል። ያ እንዴት ነህ? አለን እንኳን አደረሰ ብለናል። ቴንክ ዩ። አው ጊዜው ሳይታሰብ ሰይፉዬ፣ በጣም ብዙ ሆነ አመቱም የተተላለፈው ሾው በጣም ደስ ይላል። ብዙ ምን አሰብክ ታዲያ? 10ኛ አመት ክብረ በዓል እንዴት ነው? ክብረ በዓሉ ደስ ይላል። እንደው አዲስ አበባ ሆን ደስ ይለኝ ነበር። እንግዲህ ምናልባት ፈጣሪ ፈቅዶ ደግሞ ስመጣ ሊከፍለው እንደዚህ ወይም እናከብረዋለን አብረን። እንግዲህ በጣም ደስ ይላል። ዛሬ እንኳን የደወልኩል 5G ነገ ኢትዮ ቴሌኮም እንደሚጀምር ገልጾ ነበርና 5G ከ4G በምን ይለያል? የብዙዎች ስጋት ነውና ለምሳሌ ከልዩነቱን ጀምር። 3G የነበረው 4G ሆነ፣ ከ4G አሁን ወደ 5G እያደግን ነውና ምንድነው ልዩነቱ ሊባል ይችላል? ሶል አው ዘይ ይሄ ሰፊ ቶፒክ ነው፣ ደስ የሚል ቶፒክ ነው። እኔም ሾው ላይ ከዚህ ሰርቻለሁ፣ ግን አሁን ደግሞ የበለጠ አዲስ ቶፒክ ሆኗል ኢትዮጵያ ውስጥም ተገበር ስለሆነ። እንዳልከው 5G 4G የምንለው G የምንለው ጄኔሬሽን ማለት ነው፣ ትውልድ እንደማለት ነው። ሶ ከ2G ጀመረ፣ 3G ገባ፣ 4G ገባ፣ አሁን 5G ደግሞ እየመጣ ነው። 4G እንደምታውቁት በ2010ዎቹ ውስጥ እንደ አውሮፓውያን አቆጣጠር በቃ ሰፊውን የሆነ የሴሉላር ኮሚኒኬሽን ቦታ የወሰደ በጣም ብዙ ለውጥ አመጣ። ከ3G በኋላ ስፒድ በጣም ስትሪም ማድረግ እንድንችል እና ከቤታችን መስራት እንድንችል በቴክኖሎጂው፣ በፋብሪካው፣ በግል ህይወት ውስጥ ብዙ ነገር ያመጣ ነው እና ያ ነገር ደግሞ ሞር ዲማንድ አመጣ። ብዙ ስማርት ዲቫይሶች በመጡ ቁጥር ኮኔክሽን ያስፈልጋል። ለዛም ነው እንግዲህ 5G ደግሞ የተወለደው ማለት ነው። እንግዲህ ፎርስ ጀኔሬሽን እንዳልኩ ያን ነገር ሲያደርግ ቆይቶ አሁን ወደ 5G ተመጥቷል። ግን ከ5G እና ከ4G መካከልም እንደው ተመልካቾች እንዲያውቁ ፈልገው እና ኢትዮጵያን ብዙ ጊዜ ሲባል ሰምታችሁታል LTE የሚባል ነገር ደግሞ በመሀል ነበር። LTE ማለት ሎንግ ተርም ኤቮሉሽን ማለት ነው። 4G በኋላ LTE አመሻሽቶ ወደ ፉል 5G ተገብቷል ማለት ነው። እና በሁለቱ መካከል ያለው ልዩነት ዘርፈ ብዙ ነው፣ ልዩነታቸውም ብዙ ነው። ቴክኒካል ነገሮች ዲፕ ሳንገባ፣ ነገር ግን ላተንሲ የምንለው ነገር አለ። አንድ ዳታ ከአንዱ ፖይንት ወደ ሌላ ፖይንት ሲሄድ ምን ያህል ይዘገያል የሚለው ነገር የሚጠቅስ ነው። ፖቴንሻል ዳውንሎድ ስፒድ የምንለው በአንድን ነገር በጣም ዳታው በምን ያህል ፍጥነት ወደ እናንተ ወደ ተጠቃሚው እጅ ላይ ይገባል። የምትፈልጉት ሙቪ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ሌላም ነገር እና ቤዝ ስቴሽን የሚባል ደግሞ አለ። ስቴሽኖች ይሄ ሲግናሉ መቀበያ እና መስጫ እሱ ላይ ያለው ዲዛይን ላይ በጣም ለውጥ አለ። ሌላም ኦኤፍዲ የምንለው ነገር አለ፣ ኦርቶጎናል ፍሪኩዌንሲ ዲቪዥን መልቲፕሌክሲንግ የሚባል ኢንኮዲንግ ቴክኒክ አለ። እሱ እና የሴል ዴንሲቲ። ሴል ዴንሲቲ ማለት ምንድን ነው? አንድ ቦታ ላይ መአት ሰው የሞባይል ዳታውን ቢጠቀም ለሁሉም የሚዳረስ ኔትወርክ አለ ወይ ነው። ለዚህ ክላሲክ ኤግዛምፕል ስቴዲየም ውስጥ ስንሆን ብዙ ጊዜ አይተህ ከሆነ አንተም እዚህም ሀገር መጥተህ እንዳየው ብዙ ሰው ስቴዲየም ውስጥ ሆኖ ሲግናል ይጠፋል። ያ የሆነው ምንድን ነው? ያ የፎርጂ ወይም ደግሞ በዛ ጋር ያለው የሴል ኮሚኒኬሽን ለሁሉም የሚዳረስ ብቃት ስለሌለው ነው። አሁን ግን ዴንሲቲው በአንዲት ቦታ ላይ ማአት ሰው ያለምንም ችግር እንዲጠቀም ማድረግ የሚችልበትን ብቃት ያካትታል። እነዚህን ዘርዘር አድርገን ማየት እንችላለን እንግዲህ በሚቀጥለውን ጥያቄ ስጠይቅ። ግን ሀይ ሌቨል እነዚህ ናቸው እንግዲህ ልዩነቶቹ ብለን የምናስባቸው። ከ5G ጋር በተገናኘ ከአሁን በፊት አውሮፓ ውስጥ ችግር እንደነበር ሰምቼ ነበረ። ለምሳሌ ስለ ጨረር የሚነሱ ጉዳዮች ነበሩ። 5G በራሱ ብዙ አነጋጋሪ ነበረ። እነዛ ችግሮች በምን ተፈቱ ሊባል ይችላል? ችግሩ ሁልጊዜ አለ። አዲስ ጄኔሬሽን ኔትወርክ በመጣ ቁጥር ኮንትሮቨርሲ አብሮ ይነሳል። የሚገርም ነገር በ2010ዎች ውስጥ 4G ሲመጣ ልክ አሁን 5G ላይ በሚወራው አይነት አጨቃጫቂ ነገር መጥቶ ነበር እና እንዲሁም እኔም በሾው ላይ ጠቅሼው ነበር አንድ ጊዜ እኔም በ5G ገና እየመጣ እያለ ነው ያብራራሁት። ያው በሀሳቡ የማይደግፉ ሰዎችም ቅራናቸው የሚገልጹበት ሁኔታ ነበር እና ጆኪንግሊ ምንድን ያልኩት 4G ላይ ሆነን 3G እንወቅስ ነበረ። ከዛ በኋላ ደግሞ አሁን 5G ስንወቅስ ደግሞ 4G ላይ ሆነን ስንቃወም የነበረውን ቴክኖሎጂ ደግሞ ይጠቀምን 5G እንወቅሳለን። አሁን ደግሞ 6G ሲመጣ ደግሞ 5G እየጠቀምን ነው 6G የምንወቅሰው እና ያው ያ ነገር ሁልጊዜ ያለ ነው ይኖራል። ነገር ግን ያው ኮንትሮቨርሲው እና ነገሩ ምንድን ነው፣ በተለይ የ5G ቴክኖሎጂ ትንሽ ከ4G ለየት የሚያደርገው ምንድን ነው? ቴክኒካል ዲቴሉ ላይ ስንገባ የሚሊሜትር ዌቭ ወይ ደግሞ ሃይ ፍሪኩዌንሲ እና ሾርት ዌቭ ቴክኖሎጂን የሚጠቀም ነው። ማለት ምን ማለት ነው? ኦፕሬት የሚያደርግበት የዌቭ ሌንግስ ዲስታንሱ ከ30 እስከ 300 ጊጋሄርዝ የሚባል ነው። የ4G ሲነጻጸር ወይ የኤልቲኢ ሲነጻጸር ደግሞ አንደር 6 ጊጋሄርዝ ነው እና ያ ማለት በእነዚህ መካከል ያለውን ልዩነት ማየት ይቻላል። ስለዚህ
ከዚህ አንጻር ምንድን ነው ልዩነቱ ብለን በምንል ጊዜ 15 ሄርዝ ለምሳሌ ሎው ፍሪኩዌንሲ ሰፊ የሆነ ዌቭሌንግዝ አለው እስከ 3000 ማይል ድረስ ሲግናል መላክ ይችላል። ነገር ግን በጣም 300 ጊጋሄርዝ ደግሞ ምንለው ፍሪኩዌንሲ 1 ሚሊሜትር ዌቭሌንግዝ ነው ያለው እና በተለይ የ5G ቴክኖሎጂ የሚጠቀምበት ፍሪኩዌንሲ በጣም ሚሊሜትር ዌቭ ነው። በጣም አጫጭር ዌቭሌንግዞች አሉት፣ ግን ሃይ ፍሪኩዌንሲ። ሃይ ፍሪኩዌንሲ ስንል ዳታን በጣም በከፍተኛ ፍጥነት ማስተላለፍ ይችላል፣ ግን ከአንዱ ቦታ ወደ ሌላው ፖይንት ለመተላለፍ ግን በጣም አጫጭር ዌቭሌንግዝ ይፈልጋል። ስለዚህ ከጨረር ጋር ያለ ንክኪ ምናልባት ከዛ አንጻር ሞር ክሎዘር ይሆናል፣ ሞር ኢንቴንስ ይሆናል የሚለው ነው። ለዛም ነው አሁን 5G ሲዘረጋ በጣም ፊዚካሊ የምናየው ለውጥ ይኖራል ከተማ ውስጥ። ምን ማለት ነው? የፒዛ ባክስ የሚያካክሉ ነጫጭ ባክሶች በየፎቁ በየቦታው ተሰቅለው ታያላችሁ። ያ የሆነበት ምክንያት ምንድን ነው? 5G ኢፌክቲቭሊ እንዲሰራ ያንን የፍሪኩዌንሲ ሲግናሉን የሚቀባበሉ መቀበያና ማስተላለፊያ ዲቫይሶች ያስፈልጋሉ። ቢኮዝ 5G ኢፌክቲቭ ያደረገው ቀደም ሲል እንዳልኩ ረዥም ርቀት ዳታው መጓዙ ሳይሆን ከአጭር ርቀት ወደ አጭር ርቀት ሆፕ እያደረገ የተንጠላጠለ በዛ ስፒድ በዛ አጫጭር ጉዞ ውስጥ ግን ከፍተኛ የሆነ የዳታ ማስተላለፍ አቅምን መስጠት የሚችል ነው በአጭር ለመግለጽ ማለት ነው። ስለዚህ አሁን ከተማ ላይ የምታዩቸው ባክስ የሚመስሉ ነገሮች የ5G ሴል የምንላቸው ናቸው። ከዛ አንጻር እንግዲህ በሾርት ዌቭሌንግዝ ውስጥ ሰፋፊና ትላልቅ ስፒድን እና ዳታን ተሸክሞ መመላለስ ይችላል ማለት ነው 5G። ምናልባት በአሜሪካ አሁን የ5G ተጠቃሚ ነህና ከ4G ወደ 5G በተደረገው ሽግግር ዋጋን በተመለከተ ለውጦች አሉ ሊባል ይችላል? አጋጥመዋል ለአንተ አሁን? ከዋጋ አንጻር ለውጥ የለም፣ የኔ ፕላኔ አልጨመረም። 5G በእንደዚህ ልናየው እንችላለን። 5G ኢምፕሊመንት ተደረገ ሲባል ሙሉ በሙሉ በአንዴ 5G ይሆናል ማለት አይደለም። ይህ ግልጽ መሆን አለበት። እኔ ራሴ አሁን የምጠቀመው 5G ያለበት ቦታ ላይ ቅድም እንዳልኩ እነዚህ ሴል የዳታ ሴሎች ያለበት ቦታ ላይ ሲሆን ስልክ ኢሚዲየትሊ የ5G ኔትወርክ አካባቢ ላይ ካለ ፒክ ያደርገዋል ስልክ ስማርት። እና አሁን ብዙ ጊዜ አሁን ስማርትፎኖች ሲሰሩ ራሱ 5G ኬፐብል ስማርትፎኖች የሚባሉ አሉ። አሁን የድሮ አይፎንህን ብታይ የድሮ አንድሮይድህን ብታይ 5G ቢኖርም አካባቢ ላይ ያንን ላይቀበሉ ይችላሉ፣ ላያስተናግዱ ይችላሉ። ቢኮዝ ስፔሻል የሆነ አንቴና በስልክ ላይ ስለሚያስፈልግ ማለት ነው። ስለዚህ አሁን የት እየመጡ ያሉት ሞዴሎች በሙሉ 5G ኢኔብልድ ናቸው፣ 5G ስማርትፎኖች ናቸው ይባላል። ስለዚህ ያ ስልክ ካለህ እና ከተማ ውስጥ እየተመላለስክ እያለህ የ5G ከቨሬጅ ያለበት ቦታ ላይ ስልኩ አውቶማቲክሊ ያንን 5G አድቫንቴጅ ይወስዳል ማለት ነው። በዛ ስፒድ እንድትጠቀም ያደርግሃል። ከዛ ደግሞ የሆነ ቦታ ሄደህ ደግሞ ያ አንቴና ከሌለ እዛ ጋር ያለው 4G እና 4G LTE ከቨሬጅ ከሆነ ወደዛ ዳውንግሬድ ራሱ ያደርጋል። ይሄ አውቶማቲክሊ አንተ ምንም ሴት ማድረግ ሳይጠበቅብህ ስልክህ ከቨሬጁን እያየ የሚያደርግበት ነው ማለት ነው። ስለዚህ 5G ኢምፕሊመንት ተደረገ ስንል ኢቨን እዚህ አሜሪካን ሀገር ራሱ በየቦታው 5G ከቨሬጅ አለ፣ ልክ 4G እና 3G እንዳለው በየቦታው አለ ማለት አይደለም። እየሰፋ ይሄዳል። እንዳልኩ ፊዚካል የሆነ ስራ ይፈልጋል። እነዚህ የሲግናል መቀበያ ሴል እንትኖች በየቦታው መደረግ አለባቸው፣ ሾርት ዌቭሌንግ ስለሆነ ማለት ነው። ስለዚህ ከዛ አንጻር እዚህ የዋጋ ለውጥ የለም፣ ግን 5G አደረግንላችሁ ስንል ግን ሙሉ በሙሉ አደረግንላችሁ እያሉ አይደለም። ያለበት ቦታ ይጠቀማላችሁ፣ የሌለበት ቦታ ደግሞ በ4G መጠቀም ይቻላል ከሚል አንጻር ነው። ስለዚህ የዋጋ ለውጥ የለውም። ኢቭን ዶ እነሱ ያን ነገር ተግባራዊ ለማድረግ ብዙ ወጪ ቢያወጡም በከስተመር ላይ እስካሁን ያደረጉት የዋጋ ለውጥ ግን የለም። በዚህ በአሜሪካ አቅራቢስ በ4G ኔትፍሊክስ ፊልሞችን ወዲያው የማየት ነገር አለ፣ ዩቲዩቦችን የመከታተል ነገር አለ። ትንሽ አሰብ አድርጎ ቢከፍት ነው ያን ያህል በጣም የመንቀራፈፍ ነገር አይታይም። እና 5G ሲሆን ፍጥነቱ ምን ያህል ነው የሚሆነው? አንተ ምን ያህል ያንን ፍጥነት አጣጣምከው? ማለት ለምሳሌ 4G ላይ የነበረውን ዘመን ታስታውሷል? የ5G እና የ4G ልዩነት በደንብ ይታያል? ታየዋለህ? ቆንጆ ጥያቄ ነው። ፖቴንሻል ዳውንሎድ ስፒድ ቅድም ያልኩ ላይ ነው። አሁን 4G እና 5G ይለያዩበታል ያልኩ፣ በሁለቱ መካከል ያለው የዳውንሎድ ስፒድ ይለያያል ተብሎ ይጠበቃል። 4G ሲመጣ የወጣለት ስታንዳርድ ነበረ። በአይቲዩ የሚባል ተቋም አለ፣ ኢንተርናሽናል ቴሌኮሙኒኬሽን ዩኒየን፣ ሌሎችም ተቋማት ኦኬ፣ የ4G ብቃት እስከዚህ ድረስ ነው። ፖቴንሻል ነው። ለምሳሌ አንተ የስፖርት መኪና ቢኖርህ ማክሲመም ስፒዱ ዳሽቦርድ ላይ አለ አይደለም? እስከዚህ ድረስ ትነደዋለህ። ያ ግን ሁሌ ትነደዋለህ ማለት አችልም። የትራፊክ ሊከለክልህ ይችላል፣ ህግ ሊከለክልህ ይችላል፣ የማችልበት ሁኔታዎች ኖሩ ይችላሉ። ስለዚህ ብቃቱን ስታንዳርዱን ሴት ታደርጋለህ። ነገር ግን እስከዛ ድረስ ላጠቀምበት ትችላለህ። ከተለያየ ነገር የተነሳ አሁን 4G ሲመጣ የተባለው ምንድን ነው? እስከ 1 ጊጋቢት ፐር ሰከንድ ያህል ድረስ ዳውንሎድ ማድረግ ይችላል ተብሎ ነው የወጣው በ2010ዎች ውስጥ ሲወጣ ማለት ነው። ነገር ግን 4G በአሁን ሰዓት ላይ በሁሉም ቦታ ላይ 1 ጊጋቢት ፐር ሰከንድ ዳውንሎድ ሲያደርግ አታየው። 4G ለምሳሌ እስከ 1 ጊጋቢት ፐር ሰከንድ ድረስ ብቃት አለው ተብሎ ሴት ተደርጎለታል። ነገር ግን ያ ማለት ግን ሁልጊዜ ያንን ነገር ጋራንቲ ያደርጋል፣ ያ ነገር ሁልጊዜ ይደረጋል ማለት አይደለም። እንደየ ሁኔታው እንዳልኩ በተለያዩ ሊሚቴሽኖች የተነሳ
የፎርጂ ስፒድ እስከ 10 ጊጋቢት ፐር ሰከንድ እስከ 10 እስከ 30 እስከ 40 ሜጋቢት ፐር ሰከንድ ይችላል። ያ ማለት ከ1 ጊጋቢት ፐር ሰከንድ በጣም ያነሰ ነው ማለት። ስለዚህ አሁን ደግሞ ወደ 5G ስንመጣ ያለው ካፓሲቲ ከ4G እስከ 10 እጥፍ ማለትም እስከ 10 ጊጋቢት ፐር ሰከንድ የዳውንሎድ ስፒድ ይኖረዋል ተብሎ ይታሰባል። ያንን ማክሲመም ሚት ማድረግ ባንችል ነገር ግን በመቶዎች ሜጋቢት ፐር ሰከንድ ማድረግ ከቻለን በጣም ትልቅ ፖቴንሻል አለ ማለት ነው። ስለዚህ እዚህ አሁን እኔ ልክ 5G ያለበት ቦታ ላይ ስፒድ ቴስት መለኪያ አፖች አሉ እንደምታውቁት አርጌ ስለካው ከ4G ጋር ሳነጻጽረው በጣም ይለያያል። ሶስት ፊገር የማይበት የዳውንሎድ ስፒድ አለ። 4G ደግሞ ሳይሆን ደግሞ እንዳልኩ በቱ ዲጂት ነው እና ስለዚህ ከዛ አንጻር በጣም ፈጣን ነው። እንዲሁም 5G ሙሉ ሙሉ ፖቴንሻሉን ሪያላይዝ ማድረግ ከቻለ የኔትፍሊክስ ሃይ ዴፊኒሽን ስትሪሞችን ወይ ደግሞ ሃይ ዴፊኒሽን ሙቪዎችን በጥቂት ደቂቃዎች ውስጥ እና ሰከንዶች ውስጥ ዳውንሎድ ማድረግ የምትችልበት ብቃት ይሰጥሃል። ላተንሲ ደግሞ ስለማይኖረው በፈራ አያደርግብህም። የመሳሰሉ ነገሮች ስላሉ በእርግጥ ልዩነታቸው ሰፊ ነው። ከዛ አንጻር ያ ምንም የማያጠያይቅ የስፒድ ልዩነት አላቸው ማለት ነው። ስለዚህ አንድ የኔትፍሊክስ ፊልም ዝም ብለህ በደቂቃዎች ዱብ ታደርጋለህ ማለት ነው። ያ ፖቴንሻል አለው ግን እንዳልኩ በ5G አድቫንስ ያን ያህል ነው ሲባል እስከ 10 ጊጋቢ ፐር ሰከንድ ነው ሲባል ያ ባይሆን ከስተመሮች ያን ባያዩ ለምንድን ያልሆነው ተብሎ ነበር ሲባል ዓለም አቀፍ ላይ ያለው አሰራር የፖቴንሻል ማክሲመም ነገሩ ይነገረሃል እንጂ ያ ማክሲመም የሆነውን ስፒድ ወዲያውኑ ማግኘት ትችላለህ ግን ማለት አይደለም። ልክ የ4G ኤግዛምፕል እንደሰጠሁት ማለት ነው። ግን ስቲል ከ4G በጣም ተሽሎ ይገኛል ማለት ነው። እና ሂደትም ነው የቴክኖሎጂ ወዲያው ፖቴንሻሉ ይነገረሃል፣ አቅሙ ይነገረሃል። አቅሙን ግን ፕራክቲካል ማድረግ የአመታት ይወስዳል። አሁን 5G ለምሳሌ ተግባራዊ መሆን ከጀመረ በምዕራቡ ዓለም በ2015 አጋማሽ ላይ እንደዚህ ከ2010 ጀምሮ ፓይለት ያደረጉ ሙከራ ያደረጉ አሉ፣ ኤዥያ ውስጥ ያሉ፣ ጃፓን፣ ኮሪያ የመሳሰሉት ጋር። ስለዚህ እነሱ ራሳቸው ቀስ እያልክ መቹር እያደረግ ቴክኖሎጂን እያሳደግ እያዳበርከው ነው የምትሄደው እንጂ 5G ተግባራዊ ሆነ ተብሎ 10 ጊጋቢት ፐር ሰከንድ መጠበቅ ሰው ያንን እንትንም ማይንዱን ማስተካከል አለበት ማለት ነው። ስለዚህ 5G መጣ ሲባል የግድ ማክሲመም የሆነ ስፒድ ወዲያው ተደረገ ማለት አይደለም። ሂደት ነው፣ ቢልድ እየተደረገ እየዳበረ የሚሄድ ነገር ነው። እንዳልኩ መሰረተ ልማትም ስለሆነ ሴሎቹን መትከል፣ እነሱን ማሳደግ፣ ሁልጊዜ ሲስተምህን አፕግሬድ ማድረግ፣ ማሻሻል፣ መሞከር ስለሚጠይቅ ከዛ አንጻር ዋናው መጀመሩ እንደ ፓይለት ነው። ግን በጣም እያደገ ኢትዮ ቴሌኮም ለምሳሌ በነገራችን ላይ ፓይለት የሙከራ ፕሮግራሙን ከጀመረ ጥቂት ወራቶች አሳልፏል። በባንኮች አካባቢ እንደዚህ 5G ተጀምሮ ነበር። አሁን ደግሞ ህዝብም የሚሞክረውን እና የሚጠቀምበትን ተግባራዊ እንደሚያደርግ ነው እንግዲህ የምጠብቀው ማለት ነው ሰኞ ላይ። ሶል እንግዲህ ቴክኖሎጂ በተለይ ታዲያስ አዲስ አማካሪ ነህ። ከዛ አንጻር 5G የተመለከተ ጥያቄዎች መጡ፣ በዝርዝር ነው ያስረዳህን። ከልብ ነው የምናመሰግነው። እንዲህ የቴክኖሎጂ ጉዳዮች ሲያጋጥሙን እንደተለመደው እንደውላለን። መልካም አመሻሽ ብያለሁ ሶል። መልካም ቀን ለእናንተም።